ሐሙስ ለት ማለት ነው። የእግዚአብሔር ቅባት ያለባት ትልቅ የእግዚአብሔር ሴት ተመጣለች እና ሁላችሁም ይሄ ፕሮግራም ባያመልጣችሁ ደስ ይለኛል። ጊዜ ያላችሁ ሰዎች በጊዜ መጣችሁ ቦታ ላይ ኖር ስለሚችል በጊዜ መጣችሁ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ፊት ለፊት በቤተክርስቲያናችን ሁለተኛው ቅርንጫፍ ወይም አዲስ አበባ አጥቢያ መጣችሁ ብትካፈሉ እግዚአብሔር አምላክ ይባርክ። ብዙ ምትካፈሉት ነገር አለ፣ ብዙ እግዚአብሔር ደግሞ የሚሰራው ነገር አለ አምናለሁ። ስለዚህ ሁላችሁም ተጋብዛችኋል። ታላቅ ኮንፈረንስ በአዲስ አበባ ሐሙስ ግንቦት 11 ከማለዳው 1 ሰዓት ጀምሮ ሳሪስ አቦ ከርሻ መሳሪያዎች ኮርፖሬሽን ፊት ለፊት በመተገኘ የቤተክርስቲያናችን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ዕለት እግዚአብሔር አምላክ ለምድራችን ቅብተ የሰጠን ነቢይ ደረሰ ላቀውና ከኬንያ ተጋብዛ የመጣችው ሬቨራንድ ሉሲ ናታሻ በቅባት እናንተን ያገለግሏችኋል። Prophesy! I don't know you! ብዙዎች ከስራት ይፈታሉ፣ ነፍሳት ታዋስቲ እኛ ይጀምራል። ታላላቅ ትንቢታዊ መገለጥ What is your name? Ezra! የፊታችን ሐሙስ ግንቦት 11 ከማለዳው 1 ሰዓት ጀምሮ በአዲስ አበባ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አይቀርም። ተቀባጡ ፈተነሳ ቀንበር ይሰብራል። አንኖይንቲንግ ቲቪ